ሰላም ውድ ተመልካቾቼ እንኳን ወደ BetStyle በሰላም መጣችሁ። በዛሬው ዝግጅቴ ስፕሬይ ዳይዋይ አድርጋለሁ። ወርቅማ ከለር ያለው ስፕሬይ አድርጋለሁ። መልካም ቆይታ ይሁንላችሁ። ዛሬ እንግዲህ ከለራቸውን ቀየር ለማድረግ ያሰብሁት ቅጠሎች እንሰራባቸው እነዚህ ናቸው። በጣም ነው የሚያምሩት። እውነተኛ ነው ደግሞ የሚመስሉት ቅጠላቸውም ግንዳቸውም እውነተኛ ነው የሚመስለው። በጣም ነው የሚያምሩት። ደግሞ ከአይኪያ ነው የገዛዋቸው። አይኪያ ይሄንን ይሸጣሉ። ስፕሬይ ብዙዎቻችሁ ታችሁ ሰርታችኋል ብዬ አምናለሁ። በጣም ኮመን ነው። በሲልቨር በብርማ ከለር በወርቅማ ከለር ብዙ ሰው ቤት ራሱ አይቻለሁ። አድርጋችሁ ለማታውቁ እንዲሁ ማድረግ ለምትፈልጉ ደግሞ ዛሬ ይሄንን ቪዲዮ ይዤላችሁ ቀርቤያለሁ። በጣም ቀላል ነው። እኔ የስፕሬይ ማድረግ የምፈልገው ቅጠሎች መቀየር የምፈልገው ወደ ጎልደን ወደ ወርቅማ ከለር ነው። ሱፐር ጎልድ ሚል ገዝቻለሁ። እኔ ገዛውት ከበኒንግስ ነው፣ ግን ሌላም ቦታም ልታገኙት ትችላላችሁ። በጣም ደማቅ ነው። በጣም ቆንጆ ነው። ከዚህ በፊት የገዛውት የሆነ ፈዘዝ ያለ ነገር ነበር፣ ብዙ ደስ አይልም። ይሄ ግን በጣም ደማቅ ነው። በጣም ነው የሚያምረው። እግረ መንገዴንም ደግሞ ቫዙንም የተወሰነ ቀይር ማድረግ ፈልጋለሁ። ሁለት እንዲ ወደ ጎን መስመር የጎልድ ከለር እንዲኖረው ፈልጋለሁ። ትንሽ ለወጥ ማድረግ ፈልጋለሁ። ስለዚህ ምንድነው የማደርገው? ስፕሬይ እንዳይደረግ መፈልገውን ቦታ እሸፍነዋለሁ በፔፐር ቴፕ እና በፕላስቲክ። ሙሉ ፔፐር ቴፕ መሸፈን ትችላላችሁ። እኔ ስለማይበቃኝ ፕላስቲክ ጨምሬበታለሁ ማለት ነው። ከዛ በኋላ በጣም ቀላል ነው። ቪዲዮ ላይ እናየዋለን ማለት ነው። ቫዜን እንግዲህ እንዳይረጭ የሚፈልገው ቦታ ላይ ከቨር ካደረኩ በኋላ ወደ ውጭ አወጣዋለሁ እና እኔ ባክያርድ ሳሩ እንዲበላሽብኝ ስለማልፈልግ ከስር ካርድቦርድ አድርጌበታለሁ። ሌላም ነገር እናንተም የማትፈልጉት ጨርቅ፣ ወረቀት፣ እንደዚህ ካርቶን ከስር ማድረግ ትችላላችሁ እንዳያበላሽባችሁ፣ ሌላ ነገር የማትፈልጉት ቦታ ላይ እንዳይረጭባችሁ ማለት ነው። ይሄ መጀመሪያው ዙር ነው። ሁለቴ እንደዛ አድርገዋለሁ። ምክንያቱም ሁለቴ ሲሆን በጣም ደማቅ ይሆናል፣ በጣም ቆንጆ ከለር ይኖረዋል ማለት ነው። እንግዲህ የቀረውን አብረን እንመልከት። በጣም ተወዱታላችሁ ብዬ አምናለሁ። መልካም ቆይታ።
እሺ ውድ ተመልካቾቼ ከኔ ጋር ስለነበራችሁ እስከ መጨረሻው እጅግ በጣም አድርጌ አመሰግናለሁ ለዛሬ አዘጋጀውላችሁ ይሄንን ይመስላል በጣም ነው የሚያምረው በጣም ድምቅ ያለ ቫዙም በጣም ቆንጆ የሆነ ቅጠሉም ስፕሬይ ያደረኩት በጣም የሚያምር ነው ሐሳቡ ካላችሁ እናንተም በብትፈልጉት ከለር ሞክሩት ብዬ አበረታታችኋለሁ በሚቀጥሉት ሳምንታት ደግሞ እንግዲህ ሆሊዴይ ሲዝን ስለደረሰ ክሪስመስን በማስመልከት የተለያዩ ቪዲዮዎችን ለተከታታይ ሳምንታት ይዤላችሁ ቀርባለሁ ማለት ነው በሚቀጥለው እስከምንገናኝ መልካም ሳምንት ይሁንላችሁ